السلام عليكم ورحمة الله وبركاته. ودنا تكبراتشو شيد وندمج عندهم كرتون. أشوف سلام سلام بيالا. زاري من ده تلام ده زاري يمكن ليت لان مرت شبكة جلاش. تلا. زما ينقرا كر. ما شاء الله نسي سراغي. لا. ودا شبكة وسنجابا يعني. يا شبكة ويا أبون لينك تليجرام ريالا. ودا تليجرام جبال. በነገራችን ላይ የቴሌግራም ሊንክ አሁን በሚሰራው ቪዲዮ ዲስክሪፕሽን ላይ ወይንም አንደኛ ላይ ኮሜንት ላይ አስቀምጥላችኋለሁ። ሻባካው ይሄን መስላል። አፑ ራሱ በሊንክ ነው የሚወርደው፣ ፕሌይ ስቶር ውስጥ አይደለም የሚወርደው። ኦኬ ለዋለሁ ስለናንተ ለማሳየት አሁን ጀምሬ በዚህ አወጣዋለሁ። አንዴ ኦኬ ለዋለሁ። እንግዲያው እንደዚህ ይወርዳል። ኦሬዲ እኔ ጋ ስለወረደ አፕዴት ነው የሚለኝ። አሁን እየሰራሁበት ስለሆነ አሳያችኋለሁ። እና ከወረደ ምን ይመስላል የሚለው ደግሞ ገብተን እናየዋለን። ኦኬ ይቅርታ። እንግዲህ አፑ ይሄን ይመስላል፣ እየሰራልኝ ነው። አሁን በዚህ ሰዓት እየተጠቀምኩት ነው። እስኪ ላስቆመው። እንግዲያው አስቆሜዋለሁ። እዚህ ጋር አፕዴት እንደዚህ ያረጋችሁ አፕዴት ታረጉታላችሁ። እኔ መጀመሪያ አፕዴት ስላረኩት ነው። ሴቲንግ ምናምን አለው፣ ፓስወርድ አለው። ለእናንተ ለማሳያት አጠፋዋለሁ። በመጀመሪያም ላይ 0 በመጨረሻውም ላይ 0 ከዛ ኦኬ ትሉታላችሁ። እዚህ ጋር ደግሞ እንደ ባለው ይሁን አንደኛ ሲሪ በሚለው ገብቶ እኔ አስገብቼዋለሁ። በዚህ በራሱም ይሆናል አንደኛ ላይ አርግቼዋለሁ። የታችሁ ደግሞ ዜን በሚለው አርጉት። ዜን ፍሪ ኦል ኤሪያ በሚለው አንደኛ ላይ ታርጉታላችሁ። እና ኦኬ እንለዋለን። እስኪ ዋው ማሻአላ ተባረከላ። እንግዲያው አስሮልኛል። በጣም ደስ የሚል ሻረካ ነው። እና እስኪ ይሰራል ወይ ለምለው ደግሞ ዩቲዩብ ገብተን ምናየው ይሆናል ማለት ነው። አሁን ወደ ዩቲዩብ እንሄዳለን። እንግዲያውስ ወደ ዩቲዩብ ገብተናል። እንደምታዩት እየሰራ ነው። እስኪ ኦኬ ሊበለው። እስኪ አንድ ቪዲዮ ላይ ጫውት እንደምታዩት ይሰራል። ምርጥ ሻበካ ነው። እንደምታዩት ያው ይታያል። እና ለዩቲዩብ አዲስ የሆናችሁ ካላችሁ ሙስባት ይብላችሁ ግቡ። እና ይሄ የኔ ቻናል ነው። ሰብስክራይብ አርጉኝ፣ አበረታቱኝ። እንግዲያውም ብዙ ትምህርት ነክ ነገርና አዝናኝ ወይንም ነፃ አፕሊኬሽን ለቃለሁ። በየለቀኩ ነው። ይሄሉ የኔ ነው። ገብታችሁ እዩት። ሁሉም እየሰራ ነው በዚህ ሰዓት። ይህንንም እዩት። ዛሬ የለቀኩት ነው እና ሁሉም ይሰራል። ምርጥ ሻበካ ነው። ጥያቄ ካላችሁ ኮመንት ላይ አሳውቁኝ። እናም ደግሞ በደንብ ተከታትላችሁ ሴሩት፣ ይሰራል። ቅድምም ተናግሬያለሁ። የቴሌግራም ሊንኬ ዲስክሪፕሽን ላይ ወይንም አንደኛ ኮመንት ላይ አስቀምጥላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።